በዛብህ ይህን የመሰለ ያሳብ ውሽንፍር ሲያጠናፍረው ተንብቶ ይህን የመሰለ የታወከ ያሳብ ማዕበል ሶስት ቀንና ሌሊት ሲያንገላታው ተንብቶ በመጨረሻም ያለ ጥፋት ከተፈረደበት ቅጣት ለማምለጥ ከሙታን ኑሮ የሕያዋን ኑሮ ለመኖር በጀመረው ትግል ድል መሆኑን አምኖ መሸነፉን ተቀብሎ ጸጥ ማለት ማረፍ ጀመረ። ተንጠልጥሎ ወድቅ አልወድቅ ከማለት መውደቅ በስንት ጣዕሙ መውደቅ ያሳርፋል። ስለዚህ በዛብህ ወደቅና አረፈ። አንድ ቀን ወደ ዲማ ነጋዴዎች ቤት ቢሄድ ወደ አገራቸው ለመነሳት ጭንፋቸውም ሲቀረቃቅቡ ደረሰባቸው። እኛስ ሲቀሩ ጊዜ ሳናገኘ ልንሄድ ነው ብለን ፈርተን ነበር አለ ከነጋዴዎቹ አንዱ በዛብህን ሲያይ። ጤና ርጄ ሰነበትኩ። ይህን ደብዳቤ ለአለቃ ካሳ ዳምጤ ታደርሱልኛላችሁ አለ በዛብህ አንድ ኤንቨሎፕ ከኪሱ አውጥቶ። የገባ ሁለት እሰጣቸዋለሁ፣ ቤቴም አላሳድረው አለ ነጋዴው እየሳቀ። ይድረሳቸው እንጂ ቢያሳድሩት እንግድ የለ። ነጋዴው እንዳለው ዲማ የገባለት ደብዳቤውን ለቡዱ ካሳ አስረከበ። የተጻፈው ለሰብለ ስለነበረ በበነጋው ደረሳትና በዛብህና እሷ ለአጭር ጊዜ የፍቅር ዓለማቸውን ባዩበት እልፍኛ ውስጥ ተቀምጣ አነበበችው። የስንብት ደብዳቤ ነው። ሰብለ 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 ወዳጄ እመቤቴ፣ የመዓልት ምርኩዜ የሌሊት መብራቴ፣ ስራብ እንጀራዬ ስጠማ ወተቴ፣ ሳዝን መጽናኛዬ ስደክም ጉልበቴ፣ ሳጣ አለኝታዬ ስጠቃ ፍራቴ፣ የስጋ የመንፈስ ያለሽኛ እንዳቴ፣ ቁርጥ ከሆነማ እኔ አንቺን ማጣቴ ምን ዋጋ ሊኖረው ከእንግዲህ ሕይወቴ። የለም ሕይወት በቃኝ ሊገላግለኝ ሞቴ፣ ተቀማ ሆይኔ ድሃ በመሆኔ ጥየሽ የሄድኩለት ወንዝ ተሻግሬ የደምን ባልቅሼ በድሌ አማርሬ የኋሊት ስጎተት በፍቅርሽ ታፈሴ ወደፊት መራመድ እያቃተው እግሬ አሁንም ቆሜ እያየው ዞሬ ምን ልቤ ቢፈራ ባይቀር መጠርጠሬ በተስፋ ነበረ የወጣው ከሀገሬ። እስከ ዛሬም ድረስ በሕይወት መኖሬ ተስፋ ሆኖኝ ነበር ፍቅርሽና ፍቅሬ። ግን እውነት ከሆነ የነገሩኝ ወሬ ሊያገባሽ ነው ብለው ባለብዙ በቅሎ ባለብዙ በሬ፣ በፍቅር ለሞተ መታሰቢያ ሆኖ እንዲኖር መቃብሬ፣ መኖር አልፈልግም ሞቼ ልደር ዛሬ። ተቀማ ወይኔ ድሀ በመሆኔ ሰብለ ልጠይቅሽ እስቲ ተናገሪ፣ ከሁሉ እኔን ብቻ እንደምታፈቅሪ ከኔ ተለይተሽ እንዳቺ ልትኖሪ ለአባትሽ ነግረሻል በድፍረት ሳትፈሪ? ግንብኝ አሻፈረኝ ያለሱ አላገባም ብለሻል ሳታፊ? ወይስ እንደ ሌሎች ታፍኖ ተዳሪ ዝም ብለሽ ተቀበልሽ ሳትከራከሪ? ወይስ ተለይተን ብዙ ቀን ስትኖሪ መቼም ሰው ከንትኖ ሲፈጥረው ፈጣሪ ተለውጦ ይሆን ከቶ ያንቺን ባህሪ? የለም ማሪ ማሪ እሺ አትዘከሪ፣ ግብዳ ወድቆብኝ ለሸክሞ አስቸጋሪ፣ ጨንቆኝ ስለፈልፍ እንደ ቀባዣሪ፣ በአንቺ እምነት የሌለኝ ብመስል ጠርጣሪ፣ መሆንሽን አውቃለሁ ፍቅርሽን አክባሪ፣ በሀብት ለመደለልህ የማትሞክር ተቀማ ወይኔ ድሀ በመሆኔ። አውቃለሁ አባችን እንዳማጠንሻቸው ንፍስና ስጋንን እባኮ አይለዩን አባባ እንዳልሻቸው፣ ከዚያም አይሻለ ወድቀሽ ከፊታቸው እየተሰቀየሽ ስትለምኛቸው እምባሽ ይታየኛል ሲፈስ በእግራቸው። አይ አባት ክፉ ምቀን የሞላቸው
እስቲኛ ደስ ቢለን ምን ጎድሎባቸው? እስታቸው ህይወት ኖሮ በፈንታቸው የኛን ህይወት እንዲከንቱ ማድረጋቸው። እኔስ ባዳቸው ነኝ ይቅር ልበላቸው። ገዛ በብዙ ሀብት ይገዛ መስሏቸው እንዴት ይነግዱ በገዛ ልጃቸው? ዳኛ ቢኖር ኖሮ የሚጠይቃቸው ከቶ የሚሰጡት ምን ይሆን መልሳቸው? ዳሩ ዳኛ የለም ልተው ግድ የለም። ዳኛ የለም እንጂ ቢኖርማ ዳኛ ህሊናው ባለው በጉቦ ያልተኛ እንዳንቺ አባት ያለ ጨካኝ አመፀኛ በልጁ የሚነግድ ሲገኝ ግፈኛ እጁን ወደ ኋሊት ታስሮ በመጫኛ ይሰቀል ነበረ እንደ ወንጀለኛ። ዳሩ ዳኛ የለም ልተው ግድ የለም። ሂዶ አቤት አቤት ለማን ልጩህ? እኔ ነፍሴን ወስደውብኝ ሲቀር ብቻ በእኔ አልቅሶ እንዳይቀብረኝ እንዳያዝን ወገኔ ቆሞ ሲቀሳቀስ ይታያል ግብኔ። በማን ደርሶ ያውቃል እንዲህ ያለ ብያኔ ሳጠፉ ቅጣት ሳይሞቱ ኩነኔ። ዳሩ ዳኛ የለም ልተው ግድ የለም። ጉልበቴን ሳላጥፍ ወገቤን ሳልፈታ ቀን እረፍት ሳያምረኝ ወይ ለሊት ምኝታ እርም ብዬ ትቼ ከሰባር ጨዋታ ከጠልይ ስማልል ከጠዋት እስከ ማታ ያሳየኛል ብዬ አይንሽን ላንዳፍታ አጥዮችን ሁሉ ይቅር ባየው ጌታ መቼም ያልጻፈኝ ነኝ ስፈጠር ለደስታ አመጣልኝ መርዶ በምስራች ሰምታ። ዳሩ ዳኛ የለም ልተው ግድ የለም። እግዚአብሔር ሲፈጥረኝ ጥንቱን በዚህ መሬት ሳለቅስ ተወልጄ ሳለቅስ ኖሬበት ሳለቅስ እንዲሄድ ነው ወደማልቀርበት መከራ ጠግቤ ደስታ እንድራብበት ሌሎች የበሉትን ዕዳ እንድከፍልበት ሌላው ጠግቦ ሲያድር እኔ እንዳልቀምስበት እንዲህ ያለውን ፍርድ አድሎ የሞላበት አቅም ስለሌለኝ የምቃወምበት ዝም ብዬ እቀጣለሁ መቼስ ምን አለበት ብቻ ሳላጠፋ በተቀጣሁበት የሰጠኝ አእምሮ ልመራመርበት ቅንና ጠማማ ለይቼ እንዳውቅበት ምንም እንኳን ባይችል ቅጣት ሊጥልበት ይኖራል ሁልጊዜ እንደፈረደበት። ዳሩ ዳኛ የለም ልተው ግድ የለም። እኔንስ ግድ የለም ይቅጣኝ ይደብድበኝ መቼም ለመከራ ለጣሪ መደበኝ ሳዝን ኖሬ እንድሞት እየተፈጠርኩ ነኝ። አንጀቴን የበላው አሁን ያሳዝነኝ ታምሜ የማልድነው በሽታ የሆነኝ እሱ የጠላኝ ታገኝተሽ ስትወጂ አንቺንም ከኔ ጋር መቅጣቱ ነው እንጂ። ዳሩ ዳኛ የለም ልተው ግድ የለም። ከልብ የሚያስማማ ዘመድ ወዳጅ ጠፍቶ